ሰላም እንዴት ናችሁ? ዴቫ ጌመር ነኝ። ዛሬ በአዲስ ቪዲዮ ተገናኝተናል። ያበደ ጌም ነው። ሁላችሁም ታውቁታላችሁ ብዬ አስባለሁ። GTA 5 ይባላል። እና ከመጀመሪያ በፊት ይሄን ቻናል ሰብስክራይብ በማድረግ እንድትተባበሩ ይፈልጋለሁ። አዲስ ቻናል ነውና አዲስ የተከፈተ ስለሆነ ሰብስክራይብ ላይክ በማድረግ እንድትተባበሩ ይፈልጋለሁ። እሺ ወደ ጌሙ ስንገባ ምን ያስፈልገናል? ፋይል አለ። የጌሙ ፋይል አለ። ኦቢቢ ፋይል ማለት ነው። እና ጌሙ ፊት ለፊት እንደምናየው GTA 5 አለ እና zarchiver የምትባለው አፕሊኬሽን ታስፈልገናለች። ሶስቱንም የቴሌግራም ቻናሌ ላይ አስቀምጬላችኋለሁ። ቴሌግራሜ በዚህ አጋጣሚ ቴሌግራሜም አዲስ ስለሆነ ሰፖርት እንድታደርጉኝ እፈልጋለሁ። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። እሺ ወደ ጌሙ ስንገባ መጀመሪያ ኤክስትራክት ማድረግ አለብን ፋይሉን። zarchiver ላይ እንግባ። ከዛ ያወረዳችሁበት ቦታ ለምሳሌ እኔ ዳውንሎድ ውስጥ ነው። ዳውንሎድ ውስጥ ያው የተለያየ ቦታ ሊቀመጥ ይችላል። እናንተ ቴሌግራም ላይ ብቻ ፋይሉን ፈልጉት። ያወረዳችሁበት ቦታ ያው ኦቢቢ ፋይሉ ይሄ ነው። ኦቢቢ ፋይሉ ይሄ ነው። እና አሁን ኤክስትራክት ማድረግ አለብን። ይሄን ኤክስትራክት የምናደርገው ደግሞ እዚሁ ጋር ሳይሆን እንትኑ ላይ ነው፣ አንድሮይድ ላይ ነው። ኤክስትራክት የምትለውን ብቻ ነው የምንነካው። ከዛ ሰሌክት ዲስክሪፕሽን ፎልደር የሚል አለ። እቺ የዳውንሎድ ምልክቷን ከላይ ያለችውን የዳውንሎድ ምልክቷን እንነካታለን፣ ቀስቷን። ከዛ ዲቫይስ ስቶሬጅ ያው በሚሞሪም ይሆናል፣ ግን በዲቫይስ ስቶሬጅ ያው ቀፎ ላይ እንዲሆን እዚሁ ጋር እንገባለን። ከዛ አንድሮይድ ምትላለች ከሁለተኛ ላይ ያለችው አንድሮይድ ሶስት እንገባለን። ኦቢቢ አለ፣ ኦቢቢ ውስጥ እንገባለን። ከዛ እዚሁ ጋር ምን እናደርጋለን? እቺ የቀስት ምልክቷን ከስር ያለችውን ኤክስትራክት ማድረጊያ ናት፣ እሷን እንነካታለን። ኤክስትራክት እያደረገ ነው። ሲጨርስ zarchiver ሰክሰስ ይለናል። ከዛ በኋላ ቀጥታ ወዴት እንገባለን? ወደ ጌሙ ነው የምንገባው። ጌሙ GTA 5 ያው አብዛኛው GTA 5 በኦንላይን ነው፣ ዳታ አብርተን ምናምን ነው እንትን የምንለው። ጌሙ ይሄ ነው እና በጣም ያበደ ጌም ነው። እኔ በፋይል ነው ኦቢቢ እንትን ያልኩት እና እስቲ እንየው። በጣም ያበደ ጌም ነው። አብረን እንጫወታለን እስቲ። ይሄ ስቶሪ ላይ ስቶሪው ሎዲንግ እያለ ነው፣ ከስር ፐርሰንት እየቆጠረች ነው። እሷ 100 ይጀምራል ጌሙ።
Alright, everybody pays attention. No one gets hurt. Go! Open the door! They'll get worse than hurt! Hey, come on! Finally! Don't do anything! Let's go! Shut up! Shut the fuck up! የኔ ሰውዬ የፊት ለፊት የምናየው ነው ቦርሳ ያደረገው። እስቲ እንከተል። በሊፍት በኩል ያለችው የበተን ምልክቷ እንዲያለች Hands behind your back! Come on, mister, we're giving you everything you want. Don't even think about it! Okay. Sit tight! I'll handle the plastic! Don't blow yourself up! Listen up! In the back! Come on! He's gonna kill us in here! Hey! Leave us alone! We didn't do shit to you! All set! Load it in! I'm making the call! You can do this? Show me the money! Slow and steady, T. Slow and steady. There's enough here for us all to enjoy. Depends on how you look at it. What's the holdup? Coming out, B! Give it up! I got him! I saw your face. I'll remember you. You get 1,000 things every day. How about you make sure this is one of them? Let's get going! There'll be time for grieving later! Yeah, you got that right. I'm setting the charges! They're on a timer, so brace yourselves! ተሸንፍ ያለው እና ጌሙ ይሄንን ይመስላል።
ከተመቻችሁ ያው ሰፖርት አድርጉኝ፣ ሰብስክራይብ አድርጋችሁ እና በሌሎች ቪዲዮ እንገናኛለን። አሪፍ አሪፍ ቪዲዮ አሉ ከዚህ በኋላ የምሰራቸው እና ሰብስክራይብ በማድረግ ተባበሩኝ። አመሰግናለሁ። እሺ ቻው።